ላዩ ተሳክቷል። የቀረው ፈጥነን ደግሞ ወደ ትግራይ ሄደን የቀሩትን ማምጣት ነው እና አንድ እንድትሆነው እኛ ምንፈልገው ሰላም ነው፣ ምንፈልገው ፍቅር ነው። ጥያቄዎች ሲኖሩ ደግሞ በውይይት በመክር መፍታት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከዚህ በረት ያልሆኑ ሌሎች በጎች አሉኝ፣ እነርሱንም ማምጣት አለብኝ። እነርሱም ድምጼን ይሰማሉ፣ አንድ መንጋም ይሆናሉ፣ እረኛውም አንድ። ዮሐንስ ወንጌል ምዕራፍ 10 ከቁጥር 16። ከሰሞኑ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ያጋጠመውን ፈተና በመነጋገር ለመፍታት ከሁለቱም ወገን ያለን አባቶች ተገናኝተናል። በውይይታችንም የቤተ ክርስቲያንን እና የሀገርን አንድነት የሚያጸና፣ መለያየትን የሚያጠፋ፣ አገልግሎትን የሚያሰፋ መንገድ መከተል እንደሚገባ አምነናል። በኦሮሚያና በሌሎችም አካባቢዎች ከቋንቋ እና ከአገልጋዮች ጋር በተያያዘ የሚነሱ ጥያቄዎችን ለመመለስ ከዚህ በፊት የተጀመሩ ጥረቶችን በማጠናከር ጥያቄዎቹ በቤተ ክርስቲያን በኩል መመለስ እንዳለባቸው ተገንዝበን የካቲት 8 ቀን 2015 ዓመተ ምህረት ባደረግነው ውይይት የሚከተሉትን የመግቢያ ሀሳቦች ላይ ደርሰናል። አንደኛ፣ በኦሮሚያ ክልል በኦሮምኛ ቋንቋ ትምህርት፣ ቅዳሴና ሌሎችም አገልግሎቶች እንዲሰጡ የተጀመረው ስራ የህዝቡን ጥያቄ በሚመልስ መልኩ እንዲጠናከር፣ ለዚህም ከዚህ በፊት ከተደረገው በተጨማሪ አስፈላጊው በጀት እና የሰው ኃይል እንዲመደብ። ሁለት፣ በኦሮሚያ እና በሌሎች አካባቢዎች የተዳከሙ አብያተ ክርስቲያናት ቋንቋውን በሚያውቁ አገልጋዮች በአገልግሎት እንዲጠናከሩ አስፈላጊው እቅድ ተዘጋጅቶ ከበፊቱ በበለጠ ተገቢው በጀትና የሰው ኃይል እንዲመደብ። ሶስት፣ በኦሮምኛና በሌሎች አካባቢዎች የሚያገለግሉ ቋንቋውን የሚያውቁ አገልጋዮችን የሚያሰለጥኑ ተጨማሪ ኮሌጅ እና ማሰልጠኛዎች እንዲከፈቱ፣ የተከፈቱትም እንዲጠናከሩ እንዲደረግ። አራት፣ ለኦሮምኛ አህጉረ ስብከት በቂ የሆኑ የኦሮምኛ ቋንቋን የሚያውቁና በቋንቋው የሚያገለግሉ ኤጲስቆጶሳት በቀጣይ የግንቦት ርክበ ካህናት ተወስኖ እንዲሾሙ። አምስት፣ ሶስቱ ሊቃነ ጳጳሳት ብፁዕ አቡነ ሳዊሮስ፣ ብፁዕ አቡነ ኤዎስጣቴዎስ፣ ብፁዕ አቡነ ዜና ማርቆስ ወደ ቀደመ ሀገረ ስብከታቸውና የክህነት ማዕረጋቸው እንዲመለሱ። ስድስት፣ በሶስቱ አባቶች የተሾሙት አባቶች ቀድሞ ወደ ነበሩበት የክህነት ማዕረግ ይመለሳሉ። ከእነርሱ ውስጥ በቤተ ክርስቲያን ሕግና ስርዓት ተመዝነው የሚያሟሉት እንደገና በቅዱስ ሲኖዶስ እንዲሾሙ ይደረጋል። ሰባት፣ በአስተዳደራዊ ጉዳዮች፣ በፋይናንስ፣ በምደባ፣ በቅጥር የሚታዩ ክፍተቶችን በጥናት የወንጌል አገልግሎትን በሚያጠናክር መልኩ እናሻሽላለን። ስምንት፣ የቤተ ክርስቲያንን አገልግሎት የበለጠ ለማጠናከርና ለትውልድ አርአያ የሚሆን ቤተ ክህነት እንዲኖረን ለማድረግ አሰራራችንን በጥናት አሻሽለን ቤተ ክርስቲያንን ለትውልድ እናሻግራለን። ዘጠኝ፣ ጥላቻ የሚያባብሱ ጉዳዮችን ከማድረግ መቆጠብ ይገባል። ሚዲያዎች፣ አክቲቪስቶች፣ መምህራን እና አባቶች ፍቅርን ከሚያጠፋ፣ ጥላቻን ከሚያበዛ እና መለያየትን ከሚያሰፋ ነገር ሁሉ እንዲቆጠቡ በእግዚአብሔር ስም እንጠይቃለን። ይህንን ተግባር ሆን ብለው የሚያደርጉትንም እናወግዛለን። አስር፣ የገጠመን ፈተና ይበልጥ ውስጣችንን ለመፈተሽ፣ አንድነታችንን ለማጠናከር፣ ወንጌልን የበለጠ ለመስበክና የቤተ ክርስቲያንን አገልግሎት ለማስፋፋት ለበጎ እንጠቀምበታለን። በመጨረሻም ፍቅር፣ ይቅርታና አንድነት እንዲመጣ የደከማችሁትን ሁሉ በቤተ ክርስቲያን ስም እናመሰግናለን። ዋጋችሁንም እግዚአብሔር እንዲከፍላችሁ እንጸልያለን። ወስብሐት ለእግዚአብሔር።
مكابا كنلما كنفورا كل كلو واقا توكو آمين هولو تبيرو دلا كنكيس انجر كابا إسانيس فيدون كابا سغليكوس نيدغو توتا توكو تاو تيكسينيس توكوما وانجيلا يوهانيس بوكونا كودان لكوف سكودجا تيبا كانا قرماتا منا منتا اورتودوكسي تواهيدو ايتوبيا جيدوت تومامي ابوتين غمل تشوجرو ولا غرير ماريكي نيانيس توكوما منا منتا كينيا في بييا كانوتوبو كرا ففچاو جيبو تجاجلا كان بابليسو اوردوفو اكا قبو امني اوروميا في نانولي بيروتيس غافلين افانين تجاجلان وان قبل وان قبتني كان كرامنا منتا اكاديبي ارغتن هوبني قران الله سديت بركوم لماف كودشن مريغا جيسينين والغالتيرا غينير توكو نانو اورومياتي برنوني قداسه في تجاجلنوني بيروس افان رومون اككنمنيف هوجين ايغلامي حالا غافي حواس ديبيسون اكيتفوفو كنافس بجني برباتشيسو همنينا ما غان اكرمدم لما اوروميا في نانولي بيروتيس مننا منتال تجاجلتوتا افان نانيتشا بيكنين تجاجلي اكچمو بجني برباتشيسو رمدمي اكسوما همنينا ما غان اكرمدم سادي اوروميا فينا نولي بيروتي تجاجلتوتا افان ان بيكني كلين جيسن كوليجوني جدوغال لي لينجي اكبنمن كنادورا كنجرانيس اكجابي فمن اكغودم افور كوتال اللبا اورومياتيف ابيسكوبوساتي افان اورومو بيكن غان ايجا ايبلا ويتا ولاركافود انيس قيسوتا غغيفمو اكمودمن ولاركافود انيس قيسوتا غغيفمو اكمودمن شان لقانا باباسون نيسدن ايبيفمو ابا ساويروس ايبيفمو ابا يوستاتيوسيفي ايبيفمو ابا زينا ماركوس كوتا للبا دوراني في غولانتا قيسوما اسانيتي اكاديبيان جا ابوتين ابوتوتا سدان كانان مودمن غولانتا قيسوما دوران ديبيانيتي ها ديبياني اسان كيسا سيرا في سيرنا منا منتين مدالماني قلقلو سينودوسين اكمودمن تاسفما توربا ديموتا بولتينسا فاينانيس رمدي في قچرين والقباتني قاووان جيران قرنون اكتجاجل جبه ستي نفو يسين سدد تجاجل منا منتا چالماتي جبه سوفي دلوت الوفوف فكين يما اكتباتوف وجمات منا منتا كينيا قرنون سرسون منا منتا كينيا دلوتاف ندبرسين ساقل والابدكين وانتوتا تاد اسن ارى اوف قساتشون نراجرات ميديان اكتفستون برسيسون نيفي ابوتين وانتوتا جالالا باليسن جبينسا بايسن نيفي ففتشعو فرسن ارى اك اوف قساتن مقاواك ايوتين نغافن غوچكن بيكا كنوجتنس نبلالفن كدن قرماني نمودتي چالت كيسا كينيا قروف توكما كينيا جبسوف وانجيلا چالماتي للبو في تجاجل منا منتا چالماتي ببلسوف اكا كرا غاريتي اتفايا دمنا لمرتس جالالا ايفما في توكمان اكا دفوف ورّا چراك آتورتن لمرتس جالالا إفما في توكمانا كرفوف ورّاك أرقارا ترتن هندك إسا مكا منا منتاتين إسنغالة إفن غول براتيس
واقني غتي جالالا في ايفما كيساني اكا اسيني كفلو نكادنا واقيو هندكينيا نواي بسو بيكينيس بيانغا نوفاتا سيسو امين باداتن كوندا سارت ايتا توتن دوغوش مديشاس غانتشا تنكارا بيتا كريستيان ليلا شي زمن مشروسكي متا متقوي بيتا كريستيان النارغات يلوچ تبتل ما بغوچين مسبسبيا النارغو بلن تسمامتن تقاقفن يغالا مغلچا اوتن اندي هي هولو تگست ادا اباتاچين غا سايدرس محل لا اندي تيقال بغارا هيدن انكون دسالوتن بلاچو بلن يمتا نو يزايو تساكتوال يقرو فتنن دمو ور تگرا هيدن يقروتن مامطاتن نا عند اندتوما ونيا منفلقو منفلقو سلامنا منفلقو فقرنا طياقي وشي نور دمو بوي فمكر مفتاتنا بزي هيدت بزوچاچون لما وقت دلاغ ان شاء الله ني يرسكون انكون القطرو مسلمن تواوق بزو طلبنيا صافي لب يالاچو اغزابير نو يفرو سوچ اندالو ايتشال هيدرو كنبرني وقت بلا يبلطه كونفيدنس اندي نوري ارغوال بزوچ بوچ اندميبالو ايدلو ጥሩ አባቶች አሉ ልባቸው የሚሰፋ እግዚአብሔር የሚፈሩ ፍቅር የሚወዱ አንድነት የሚወዱ ለሀገራቸው ለተክሰናቸው የሚቀኑ ይሄ መታደል ሁሉ ሀገር ይሄ የለውም እና እኔም እድለኛ ነኝ እናንተን የመሳሰሉ አባቶች አሉበት ሀገር ለማገልገል እድል ስላገኘው ያለፈውን እንማርበት መግለጫ ወጥቷል እሱም በስርዓት መፈጸም የቀረካለ መፈተሽ መዋደድ ይቅር መባባል ነው የሚያስፈልገው እነሱ ጋር ነገር ነበርን سنነጋገር ቆይተን ስትሳሳሙ ማየት ፈልጋለሁ ብዬ መጣው ምን እንዳሉትም ሆኗል እግዚአብሔር ያክብራችሁ ድሜስታችሁ ሰላም አይወሰድባችሁ ትትና አይወሰድባችሁ ይቅርታ አይወሰድባችሁ ዝም ብሎ በዘመና ወጣሽ ወሬ ምን ጋር ልብስ አይሆን ቆም ብለን እናስተውል ጥበበኞች እንድንሆን ደሞ ፈጣሪ ይርዳን በመፈጠሩ በሰላም በጣም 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 ደስተኛው ሰው ነኝ ንፈልገው ለእናንተ ይሄን ነው ቀሪ ዘመናችን በሰላምና በፍቅር እንዲያልቅ ምኞቴም ጸሎቴም ነው እንኳን ደስ ያላችሁ ለማለት ነው እንሷን አባቶች ኮራት ኮራኖ ከኖቻችን እንግዶች ዛሬ በእውነቱ እግዚአብሔር ትልቁ ስራ እንደ ተአምር ነው የሚቆጠረው እና ሁላችንም እውነት እንደተባለው ቆና ብሮ ደስ ያለን ትልቅ ትልቅ ደስታ ነው ልክ ውጭ የነበሩት እና ነብዩ ቅዱስ አብነ መርቆሬዎስ የመጡበት አይነት ነው የተሰማኝ በእውነቱ እና መቼም ያው ለዚች አጭር ህይወታችን ሁላችንም በአንድነት ሆነን እግዚአብሔር በመራን እየተመራን እግዚአብሔር እንደመራን እየተመራን ቤተክርስቲያናችንን አክብረን ሃይማኖታችንን ቀኖናችንን ስርዓታችንን አክብረን ብናልፍ በጣም ደስ ይላል እግዚአብሔር ደስ ይለዋል ሰውም ደስ ይለዋል ትልቅ ደስታ ነው አሁን ወሬው ሲሰማ በውጭም በውስጥም ያለው ኢትዮጵያዊ ሁሉ ይደሰታል በጣም ትልቅ ደስታ ነው የሚሆነው ስለዚህ ወንዶቹ እንኳን ደህና መጣችሁ ላለሁ በጣም በጣም ደስ ብሎኛል እኔ ራሴ መቼም
ችግር ምን ጊዜም ቢሆን በዚህ ዓለም ላይ ስንኖር ችግር የሌለበት ጊዜ የለም ግን ችግሩን በእውቀት በማስተዋል መፍታት ያለ ነገር ነው የኛ ድርሻ ነው ማለት ነው እና አሁንም ቢሆን የተደረገው ይሄን ነው ክሩ ጠቅላይ ሚኒስትር ምችስ ብዙ ለፍተዋል ብዙ ደክመዋል በተለይ ሰሙኑን እንደው አላረፉ ሁላችንም እንደዚሁ ወንድሞቻችንም አባቶችም እንደዚሁ ሲመላለሱ እንደሰነበት አውቃለሁ እና ይህንን ታላቁን የቤተ ክርስቲያን ምስጢር ወደ ቤቱ መመለሱ በጣም በጣም የሚያስደስት ነው እጅግ የሚያስደስት ነው እና መቼስ እናንተም ደስ ይላችሁ ይገባል አባቶች ደስ ይላችሁ ይገባል ወደ ሰላም ስንመለስ አብረን ስንሆን ደስ ይላችሁ ይገባል እኛ በእውነት በጣም መቼስ ያው የቀኖና ቤተክርስቲያን ስለሆነ ዝም ብለን ስንል ሰነበትን እንጂ ሀዘናችን አልቀረም እናንተን ወንድሞቻችንን በማጣታችን እጅግ ልባችን ሳይቆስል አልቀረም ነገር ግን ያው መቼስ ቀኖና ቤተክርስቲያን ለመጠበቅ ስለሆነ እኛ ኃላፊነት ስላለብን ነው ይህን ሁሉ ስናደርግ የሰነበት ነው እንጂ ደስ ብሎን አይደለም ደስ ብሎን አይደለም ስለዚህ ይህንን በማየታችን ደስ ብሎናል እኔም በእውነት በጣም ተደስቻለሁ ክቡር ጠቅላይ ሚኒስትር እናመሰግናለን እግዚአብሔር ይስጥልን ድካሞ አገልግሎቶ እግዚአብሔር ይቀበልልዎ እድሜና ጤናም ይስጥልን እግዚአብሔር ይስጥልን እግዚአብሔር ይስጥልን አመሰግናለሁ